ፍቅር ሙት ከማንሳት ይበልጣል። ፍቅር ያለው ሰው የጸና ሃይማኖት ካለው ሰውም ይበልጣል። እንዲህ ብሎ እንደተናገረ ቅዱስ ጳውሎስ ተራራ የሚያፈልስ እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። አየህ፣ ከጸና ሃይማኖት ይልቅ ፍቅር ይበልጣል። ሃይማኖት ኑሮ ፍቅር ከሌለ በሃይማኖቱ አትድንበትም። ፍቅር ከሰማዕትነትም ይበልጣል። ሥጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ የልብን ሲያዋዩሽ ሰምተሽ ዝም አትይም ችግረኛን አይቶ ልብሽ አይጨክንም ከዓይን ጥቅሻ ፈጥነሽ ጾማችሁ ሰው ይወዳችኋል። ከጾማችሁ መልአክ አለላችሁ። ያ መልአክ የንጉሡን ልብ ያራራዋል፣ ይንደዋል፣ እንደ ሞላው እንደ ኤርትራ ባህር ይከፍለዋል ልቡን። እናንተ በዚያ መሃል ሰንጥቃችሁ ትቸገራላችሁ። መወደድ ይሰጣል እግዚአብሔር። በጾም መወደድ ይገኛል። መወደድ፣ መታፈር፣ መከበር። ጭብጥ የማታክሉ ሰዎች ናችሁ። እንደ ሺህ ትፈራላችሁ ስትጾሙ ነው። የትዕግሥት መጠን ጥልቀቱን ፈልጌ እጹብ እጹብ አልኩኝ ድምፄን ከፍ አድርጌ። ማን ይከፍላል የፍቅርን ዕዳ?